ማን እንደዚህ ነገር የመጀመሪያ አልማዝ ባናደው ለፈታናሪ ነኝ። እሺ ዛሬ ቅር ያለኝ ነገሮች ነበሩ። ምክንያቱም መድረክ ላይ በሚደረገው ነገር እንዴት ነው ኢትዮጵያ ባንዲራና የኦሮሞ ባንዲራ በቃ የድብድብ ያህል ነው የተከለበቀ አርባሊ ጫቀዩን ካበር እየተደረገ ነው። እኔ በኦሮሞነት እኔ ኦሮሞ ጃም የትማሽ ኦሮሞ ዘር አለብኝ በኦሮሞ እኮራለሁ በባንዲራ እኮራለሁ። ግን የሚደረገው ነገር ሁሉ በጣም እኛ አካባቢ በሙሉ የነበረ ስቴጅ በጣም ለቅሶ ነበር። እኔ በጣም ነው ውስጥ የተሰማኝ እና መቼ ነው አንድ ምን ሆነው ለምንድን ነው ያለቀሳችሁ? በቃ የሚደረጉት ነገሮች ሁሉ አይመችም። በቃ ግልጽ ያለ ነገር ነው። አቶ አብይ ተደመር ዶክተር አብይ እንደመር አንድና ምን ላይ ነው ታዲያ? የቀድሞውን መንግስት በምን መልኩ ነው ታዲያ ያንን የምናስወግደው? የአንድነታችን መሰለኝ የሁላችን ውይ ልናደርግ የምንችለው እና እባካችሁ በዚህ አጋጣሚ የምነግራችሁ በአንድነታችን እንድናምን እንድንኮራ ኢትዮጵያዊነታችን አንድ አድርገን እንድናውለበልን ሁላችሁም የእናንተ ኃላፊነት እንደሆነ ገልጸው እኔ አንድ ተራ ሰው ነኝ። ግን በቃ ዛሬ በጣም የተሰማኝ በጣም አልቅሻለሁ። በሙሉ አካባቢ የነበረ ሰው ሁሉ አልቅሷል። እና ለምን እንደዚህ ይደረጋል? ግን መጨረሻ ላይ ዶክተር አብይ ያንን ስራ እየሰሩ ነበር አይደለም? ዛሬ ዶክተር አብይም አቶ ለማም ይሄ አሁን አንቺ እየጠየቅሻለች ያለሽውን ስራ ነው እየሰሩ የነበሩት። ግንቡን እናፍርስ ስንል በአንድ ቀን አይፈርስም። ለብዙ ዘመናት እንደዚህ አይነት የጸብ ስሜት፣ ያለመከባበር ስሜት ጸንቶ ከኖረ የዛሬ ዓመት ደግሞ ሌላ ይሆናል። ዋናው መነጋገር፣ መፈቃቀር መጀመር ነው። አሁን የዛን ፍርስራሽ እናጽዳ እያሉ ሲናገሩ ነበረ እና ይህንን እነዚህ ሰዎች መሪዎቹ እየሰሩት ያሉት ነገር አሁን አንቺ ላነሳሽው ጥያቄ መልስ ይሰጣል። እንግዲህ የምንጠይቀው ምንድን ነው? በቃ ይህን ልዩነት እንዳይኖር በቃ በአንድነታችን በቃ እንድንሆን ያ ነው ምኞቴ። እኔም ሆነ በቃ አብረውኝ ያሉት እህቶቼ፣ ጓደኞቼ አዝነን ያለቀስ እዛ ሌላ ማለት አንችል በጣም ኮራ በሁሉም ባንዲራዎች ኮራለሁ። ግን ያ እንደዛ እንደ መለያ መሆን የለበትም። ያ ነው ማስተላለፍ። አንቺስ ትናገሪ?